ይህ የግንቦት ሰባት ድምፅ ነው። ግንቦት ሰባት የፍትህ የነጻነትና የዲሞክራሲ ንቅናቄ በሳምንት 3 ቀናት ወደ ኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን እንደምን ሰነበታችሁ? ይህ የግንቦት 7 ድምጽ ነው። የግንቦት 7 ሬዲዮ የዛሬ የዕለተ ሐሙስ መርሃ ግብራችንን እነሆ ጀመረ። የወያኔው ጉጅሌ ፌዴሬሽን ምክር ቤት በሙስና ሰበብ ወደ ወኒ በወረወረው የበአዲኑ ከፍተኛ አመራር አባል መላኩ ፈንታ ጉዳይ ላይ ለመወያየት ስብሰባ እንደሚጠራ ታወቀ። የጉጅሌው አገዛዝ የከባድ የሙስና ወንጀል ክስ መስርቶበት ላለፉት 8 ወራት በስር ላይ በሚገኘው መላኩ ፈንታ ጉዳይ ላይ ተወያይቶ ውሳኔ ለማሳለፍ የፌዴሬሽኑን ምክር ቤት የጠራው የፊታችን ሐሙስ እንደሆነ ታውቋል። የወያኔው ካንጋሮ ከፍተኛ ፍርድ ቤት 15ኛ ወንጀል ችሎት የመላኩን ፈንታን ክስ የማየት ስልጣን ያለው ፍርድ ቤት የትኛው እንደሆነ ከወያኔው ህገ መንግስታዊ ትርጉም አሰጣጥ አጣርቶ እንዲያሳውቀው ለህገ መንግስት አጣሪ ኮሚሽን ጥያቄ ማቅረቡ ይታወሳል። በዚህ መሰረት በጉጅሌው አገዛዝ ቀጥተኛ ትዛዝ ህገ መንግስት ተብዬ ሰነዱን እንዳሻው የሚተረጉመው የህገ መንግስት አጣሪ ኮሚሽን ጉዳዩን አጣርቼ ጨርሻለሁ በማለቱ የጉጅሌው የፌዴሬሽን ፍርድ ቤት የቀረበለትን ሪፖርት አይቶ ውሳኔ ለመስጠት እንደሚሰበሰብ ታውቋል። ከራስ ተግሩ እስከ ግር ጥፍሩ በሙስናና በሀገር ማጥፋት ወንጀል የተዘፈቀው የወያኔው ጉጅሌ ቡድን በውስጡ የተፈጠረውን የስልጣን ግብግብ ለማርገብ በህግስም የስልጣን ተቀናቃኞቹን እንደሚበቀል ያለፉት 22 ዓመታት ታሪኩ ያስረዳል። 18 የቻይና ኩባንያዎች በጉጅሌው አገዛዝ ከፍተኛ ሹመኞችና ኢትዮጵያ ውስጥ ቀድሞ በመግባት የኮንስትራክሽንና የተለያዩ መስኮች በተሰማሩ የቻይና ኩባንያዎች አሻጥር ኢትዮጵያ ውስጥ ገብተን እንዳንሰራ ተደርገናል በማለት ለወያኔው ተላላኪ ጠቅላይ ሚኒስትር ተብዬ ኃይለ ማርያም ደሳለኝ በኤምባሲው አማካኝነት በላኩት ደብዳቤ ገልጿል። ኩባንያዎቹ በተጨማሪ ለገንዘብና ኢኮኖሚ ልማት ሚኒስቴር፣ ለቻይና ንግድ ሚኒስቴር በግልባጭ ማሳወቃቸውም ታውቋል። እንደ ቅሬታ አቅራቢ ኩባንያዎቹ ገለጻ በመስኖ በመንገድና በንጹህ የመጠጥ ውሃ አቅርቦት ግንባታዎች ላይ በጥራትና በብቃት ለመሰማራት የሚያስችል አቅም ያላቸው የጉጅሌው አገዛዝ ከፍተኛ ባለስልጣኖች ቀደም ብሎ ከገቡ የቻይና ኩባንያዎች ጋር የጥቅም ትስስር ያላቸው በመሆኑ ወደ ኢትዮጵያ ገብተው ለመስራት እንዳልቻሉ ቅሬታቸውን ገልጸዋል። አክለውም የወያኔ ባለስልጣናት ለነዚህ ቀደም ብሎ መግባት ስራ ለጀመሩ ኩባንያዎች ያለ ጨረታና ያለ ውድድር ስራ እንደሚሰጧቸውና በተጨማሪ ደካማ የሆነ የስራ አስተጻጸም እያለባቸው ባላቸው የጥቅም ትስስር ምክንያት ተጨማሪ ስራዎችንና ኮንትራክቶችን ያለምንም ውድድር እንደሚሰጧቸው አጋልጧል። የወያኔ ከፍተኛ ባለስልጣናትና የጦር አዛዦች በተለያዩ የኮንስትራክሽን ዘርፎች ከቻይና ኩባንያዎች ጋር በመመሳጠር ከፍተኛ የሆነ የሀብት ዘረፋና ሙስና እንደሚያከናውኑ በተደጋጋሚ መዘገባችን ይታወሳል። የወያኔው ጉጅሌ አገዛዝ በደቡብ ሱዳን በተፈጠረው የእርስ በርስ ግጭት አስታራቂ ለመሆን የሚያደርገውን ሽርጉድ አጠናክሮ ቀጥሎበታል። ከሰሜኗ ሱዳን በቅርቡ ነጻ በወጣችው ደቡብ ሱዳን በፕሬዝዳንቱ ሳልቫኪርና በቀድሞ ምክትላቸው ሪክ ማቻር መካከል በተፈጠረው አለመግባባት የተነሳ የተፈጠረው የእርስ በርስ ግጭት አሁንም እንደቀጠለ ነው። ይሁንና ሁለቱ ተቀናቃኞች በኢጋድ ሸምጋይነት በአዲስ አበባ ድርድር ለማድረግ የተስማሙ ቢሆንም ግጭቱ ግን አሁንም ተጠናክሮ እንደቀጠለ ይሰማል። ይበንዲ እንዳለ ግጭት በተፈጠረበት በደቡብ ሱዳን የሚገኙ ቁጥራቸው ከ30000 በላይ ኢትዮጵያውያን ህይወታቸው አደጋ ላይ ሆኖ ሳለ የወያኔ ባለስልጣናት ዜጎችን ከመታደግ ይልቅ የአስታራቂነት ሚና ለመጫወት በመሯሯጥ ላይ ሲሆኑ የወያኔው አሽከር ኃይለ ማርያም ደሳለኝም የጉጅሌውን ቁንጮና ከሃዲ ስዩም መስፍንን በኢጋድ አማካኝነት ልዩ ልዑክ አድርጎ መሾሙ ተሰምቷል። በደቡብ ሱዳን የሚኖሩ ኢትዮጵያውያንም ህይወታቸው አደጋ ውስጥ በመሆኑ ወደ አገራቸው ለመመለስ አሁንም ተማጽኗቸውን በማሰማት ላይ መሆናቸው ከስፍራው የደረሰን መረጃ ያመለክታል። ክቡራትና ክቡራን አድማጮቻችን በዛሬው የግንቦት 7 ሬዲዮ መርሃ ግብር ቀጣዩ ሳምንታዊ የግንቦት 7 ንቅና የረሳንቀስ ሲሆን አዱኒስና ተዝብቱም በዛሬው ፕሮግራማችን ተካትቷል። በመጨረሻም ከግንቦት 7 ንቅናቄ የምክር ቤት አባል አቶ አምሳሉ ጋር ያደረግነውን ቃለ ምልልስ የመጨረሻ ክፍል አስደምጠን ስርጭታችንን እናጠቃላለን። እንደተለመደው በስርጭታችን ጣልቃ የተለያዩ አዝናኝና ቀስቃሽ ጣዕመ ዜማዎች ይኖሩናል። እስከ ስርጭታችን ፍጻሜ አብራችሁን ተዘልቁ ዘንድ ግብዣችን ነው። መልካም ቆይታ።
የወያኔን አንድ ለአምስቶች ወያኔን ለማዳከም እንጠቀምባቸው። ወያኔ የኢትዮጵያን ህዝብ ለመቆጣጠር እንዲያመቸው በአንድ ለአምስት እያደረጀ ነው። ይህ አደረጃጀት ስታሊን ለ30 አመታት ሶቪየት ህብረትን ኤንቨር ሆጃ ደግሞ ለ40 አመታት አልባንያን ጠፍሮ የገዙበት ስልት ነው። በዚህ ያገዛ ስልት መሰረት እያንዳንዱ ሰው በመዋቅር ተይዞ አራቱ ለአንዱ መረጃ የሚያቀብሉበት ስርዓት ይዘረጋል። ህዝቡን በድርጅት አባልነት ስም በማዋቀር ማስገባት ለአምባገነኖች የሚሰጠው ዋነኛ ጥቅም የማህበረሰብን ስለንቦና መስበሩ ነው። ይህ አወቃቀር ዜጎች ያምባገነኑ መንግስት ኃይል ከመጠን በላይ አግስፈው ራሳቸውን ደግሞ አንኳሶ እንዲመለከቱ ያደርጋቸዋል። ዜጎች መንግስት እያንዳንዱ ነገድ አብጠርጥሮ ያውቃል በሚል የፍራቻ ቆፈን እንዲያዙ ያደርጋቸዋል። እያንዳንዱ ሰው ጓደኛውን እንዲጠረጥር በማድረግ አምባገነኖች የስለላ ተቋማቸውን ጠንካራና ሁሉን አዋቂ እንዲመስል ያደርጉታል። ይሁን እንጂ የማህበረሰብ ስነ ልቦና ካልተሰበረ በፍራቻ ፋንታ በራስ መተማመን ከዳበረ ማንንም ያደራጀው ማን ነፃ ህሊና ያላቸው አባላት ድርጅቱን ራሳቸው ነፃ ለማውጣት ይጠቀሙበታል። አሁን በደረሰንበት ሁኔታ ይህንን በአግራችን ተጓራዩ የማድረግ ሰፊ እድል አለን። የኢትዮጵያ ህዝብ ወያኔ ፍራቻ ራሱን ነፃ ያወጣ ነው። ወያኔ ከስታሊንም ሆነ ከኤንቨር ሆጃ በተለየ መንገድ ያመለካከትና ያሪዮት ዓለም ጉዳይ የሚያሳስበው ኃይል አይደለም። ቢያሳስበውም የህዝቡን ቀልብ የሚይዝበት ምንም ነገር የለውም። ይህ ባህሪው ነው ወያኔ በእጅጉ እየተጠላ ኃይል እንዲሆን ያደረገው። እንዲህ በግዴታ እንጂ በእምነት ያልተሰዋሰቡ ሰዎች ባሉበት ሁኔታ ተመሳሳይ ጸረ ወያኔ አቋም ያላቸው ሰዎች በአንድ አንድ ለአምስት ህዋስ ውስጥ የመገኘታቸው አጋጣሚ የጎላ ነው። እነዚህ አባላት በግልጽ ከተነጋገሩበት ህዋሱን ለጸረ ወያኔ ትግል ሊጠቀሙበት ይችላሉ። በመሆኑም ወያኔን ለመጨቆኛ መሳሪያነት ያዋቀረው አንድ ለአምስት ራሱ ወያኔን መታገያ ብሎ ማዳከሚያ መሳሪያ ማድረግ ይቻላል። አንድ ለአምስትን በሽፋንነት በመጠቀም ውስጥ ውስጡን መደራጀት በስፋት ልንይዘውና ልንሰራበት የሚገባ ስትራቴጂ ነው። የወያኔ አንድ ለአምስት የኑሯችን አካል እየሆነ መጥቷል። በአንዳንድ ቦታዎች አለመደራጀት ስራ የሚያሳጣ እየሆነ ነው። በማናቸውም ምክንያት ራሳቸውን ወያኔ ጉያ ውስጥ ያገኙ የህዝብ ወገኖች ካሁን በኋላ መስራት ያለባቸው ወያኔን ከውስጥ ሆኖ የማዳከም ስራ ማፋጠን ነው። ለዚህ ደግሞ አንድ ለአምስት አመቺ የሆነ መዋቅር አይገኝም። በአሁኑ ሰዓት ግንቦት ሰባት ህዋሳቶቹን በሁሉም ቦታ ለማዋቀር ከፍተኛ ጥረት እያደረገ ይገኛል። በዚህም መሰረት የግንቦት ሰባት ህዋሶች በሁሉም የሀገሪቱ አካባቢ ባልተማከለ መልኩ በብዛት እየተመሰረቱ ነው። ከዚህ ህዋሳቶች ከመዘርጋት ስራ ጎን ለጎን ህዝቡ በእያለበት የወያኔን ራሱን መዋቅር በመጠቀም ወያኔንና ስርዓቱን መገዝገዝ አለበት። ይህን ለማድረግ የግንቦት ሰባትን መመሪያ መጠበቅ አያስፈልግም። እያንዳንዱ ኢትዮጵያዊ በራሱ መንገድ ተግባራዊ ሊያደርገው የሚችለው ነገር ነው። በመሆኑም ግንቦት ሰባት የፍትህ የነጻነትና የዲሞክራሲ ንቅናቄ የወያኔን አንድ ለአምስቶችን ወያኔን ለማዳከም እንጠቀምባቸው የሚል ጥሪ ያቀርባል። ድል ለኢትዮጵያ ህዝብ። በድጋሚ ሰላምታችን ይድረሳችሁ ውድ የግንቦት ሰባት ሬዲዮ አድማጮች። ይህ የግንቦት ሰባት ድምጽ ነው። ስርጭታችን ይቀጥላል። አዱኒስና ትዝብቱ። ጤና ይስጥልን ወዳጄ፣ እንደምን ሰነበቱ? ይህ ሳምንታዊው የትዝብት ፕሮግራማችን ነው። እንደተለመደው ሳምንታዊ ትዝብታችንን ጀምረናል። የፕሮግራሙ አዘጋጅና አቅራቢ አዱኒስ ነኝ። እስከ ማብቂያ አብራችሁን ትቆዩ ዘንድ በአክብሮት ጋበዝኩኝ። መልካም ቆይታ፣ ሰናይ ጊዜ። ነግረናል ቤት ይቃጠላል ብለናል አለች እንቁራሪት። በድሮ ዘመን ነው አሉ። በአንድ መንደር አቅራቢያ የሚገኝ ረዘም ያለ ጊዜ ያስቆጠረ ኩሬ ነበር። ኩሬው ረዘም ያለ ጊዜ ከማስቆጠሩ ጋር ተያይዞ የተለያዩ አነስተኛና ጥቃቅን የውሃ ውስጥ እንስሳትን በከርሱ ሸክፏል። አልቅት፣ ትላትሎች፣ አልጌ፣
ጥቅም ላይ የማይውሉ ጥቃቅን አሳመሳይ ተውሳኮችና ብዛት ያላቸው ቁራሪቶች ከነዋሪዎቹ መካከል ይጠቀሳሉ። ከለታት ባንዱ ቀን ኩሬው ውስጥ ያሉ እንስሳት በሙሉ አንዱን ቀን መርጠው ለመዝናናትና ለመደሰት ዝግጅት ጀመሩ። ሁሉም እንደያቅማቸውና እንደየችሎታቸው የሚቃርሙትን ቃርመው የሚያስፈልገውን ሁሉ ለድግሱ አበርክተዋል። እናም የደስታውን ቀን በጉጉትና በናፍቆት እየተጠባበቁ አይነጋ የለም ነክቶ በመብላትና በመጠጣት እለቱን ጀመሩት። ይበላል፣ ይጠጣል፣ ሁሉም እርስ በርሱ ይዳራል። እንስሳዊ ግልሙትና የሚባል ነገር ባለመኖሩ ሁሉም ይገለማሞታል። በዚህ ደስታ መሃል ከቃርም ያርፍዳ የመጣች አንድ እንቁራሪት ከኩሬው አቅራቢያ ባለው የሰዎች መንደር ተከስቶ ያየችውን ነገር ለሁሉም ጮሃ ተናግራ የቃረመችውን ቃርሚያ ለነሷ በርክታ ነገር ግን ድግሱን እንደማትታደም እንደውም ሁሉም ከዚህ ኩሬ ወጥተው አደጋው እስኪያልፍ ሌላ ቦታ እንዲሄዱና ለጊዜው ድግሱን እንዲቋረጥ ብትጠይቅ የሚሰማት አላገኘችም። ለጊዜው እኔ ምን አገባኝ ራሴን አላደንም እንዴ ብላ ዘላ ከኩሬው ስትወጣ ያየችው ነገር አስደነገጣት። ቀደም ለድግሱ የሚሆነውን ቃርሚያ ይዛ ስትመለስ ያየችው በመንደሩ የተነሳው የእሳት ቃጠሎ ተባብሶና የመንደሩ ሰዎች በድንጋጤ ሲተረማመሱና ሲጫጫሁ እሷም ጮህቷን ተያያዘችው። ነግረናል ነግረናል ቤት ይቃጠላል ብለናል። አሁንም አልሰማትም። ነግረናል ነግረናል ቤት ይቃጠላል ብለናል። እሷ ስትጮህ ሌሎቹ ዛሬ ይቺን ቁራሪት ምነካት አብዳለች እንዴ እያሉ ያንጓጥጧታል። ሌሎቹ ደግሞ ታዲያ ምን ችግር አለው ይቃጠላ እኛ እንደው ያለነው ውሃ ውስጥ ነው በዚያ ላይ አሁን እሷ ከመትለው ቦታ ትንሽ እንርቃለን ደግሞም እኮ እሳት ውሃ ሲነካው ስለሚጠፋ እኛ ያለንበትን መድፈር አይችልም ስለዚህ እኛ ከስጋቱ ሩቅ ስለሆነን ዝም በሏትና እንጨፍር ብለው ደስታቸውን ያቀልጡት ገቡ። እሷም ጮህቷን ቀጠለች። በዚህ ጊዜ የመንደሩ ቃጠሎ እየተባባሰ ነበርና ያካባቢው ሰዎች ከየጓዳቸው ባልዲ ጀሪካንና ያላቸውን የውሃ መጥለቂያ ይዘው ወጡ። እየተሯሯጡም ከኩሬው ደርሰው የቻሉትን ያህል ውሃ እየጠለቁ ይዘው መሮጥ ጀመሩ። የጠለቁትንም ውሃ በቻሉት ጉልበት ሁሉ ወደ እሳቱ መሃል ያርከፈከፉት ገቡ። በኩሬው ያሉት እንስሳትም የዛችን ጫዋዊን ቁራሪት ድምጽ ባለመስማታቸው የእሳት ራት መሆናቸውን የሚተርከውን ተረት ሲሰማ ሰሞኑን ያጋጠመኝን ቤተሰባዊ ወግ ላካፍላችሁ ወደድኩ። ነገሩ እንዲህ ነው። ልጅቷ ባንዱ የአውሮፓ ከተማ የምትኖር ናት። አለ አይደል ጋዜጠኞች ዜና ሲያቀርቡ ለደህንነቷ ይሉ የለ? እኔም ለዛ ስል ያለችበትን ከመግለጽ ተቆጥቤያለሁ። ነገር ግን የማልደብቃችሁ ነገር ቢኖር የህቴ የልብ ጓደኛ መሆኗን ነው። ያው ሀገር ቤት ከሰሞኑ ደርሳ በመምጣቷ ሰላም መምጣቷን ሀገራማን ቀይ ሰላም መሆኑን ለመጠየቅና የተላከችልኝን ሽሮ በርበሬ ቢጤ ለመቀበል ቤቷ ጎራ አልኩኝና የሀገር ቤት ወግ ቀጠልን። ልጅቷ ወጓ ሁሉ ከሌሎች ዲያስፖራ ወገኖቼ በጣም ተለየብኝ። ሌሎቹ ሲመጡ ያው አላይ ለውጥ እኮ አለ መንገዱ ህንጻው ምናምን ሌላውን መቀጠላቸውን እንጃ ብቻ እነዚህን ተቃቅሰው ለውጥ አለ ይሏቸዋል። ይቺ ዘመዴ ግን በተቃራኒው ማማረሯን ቀጠለች። ውይ ውይ ይሄ ሌባ መንግስት እንደው መድኃኒዓለም በኪነ ጥበቡ ንቅል ያደርግልን ስትል የሆነችውን ለመስማት ይበልጥ ጓጓው። በርግጥ እሷና ሌሎች ሰዎች በዚህ 40 በመናምን በሚባለው የኮንዶሚኒየም ቤት የሆነ ችግር እንዳጋጠማቸው ቀድሜ ሰምቼ ነበር። ግን ያው ለጥቅም ስለሆነ ይሄን ያህል ይማረራሉ ብያል ተበቀም ነበር። የሆነ ሆኖ ጉዳዩን ለመስማት ጆሮዬን ጥየጠበቅኳት። የሆነ የሚቀማመስ ነገር አምጥታልኝ ወጋችንን ቀጠልን። በነገራችን ላይ ልጅቷ አልፎ አልፎ ያለችበት ሀገር የወያኔ ኤምባሲ ለአንዳንድ ስብሰባዎች ለቦንድና ሌሎች ጉዳዮች ብትሄድም ከነጻነት ታጋዮች ጋርም በተቃውሞ ተሳተፋለች። ያው እንደ ሌሎች ጓደኞች ይሸውደውናል አለችኝና ወጓን ቀጠለች። በመጀመሪያ ያሉን ምን እንደሆነ ታውቃለህ? እናንተም ሀገር ውስጥ እንዳለው ኢትዮጵያዊ ዜጋ የልማቱ ተጠቃሚ መሆን አለባችሁ ብለው ጀነጀኑን።
ከዚያም የሚሄደውን ፕሮሰስ አስኪደው ቅድመ ክፍያውን ወደ 180 ምናምን ሺ ከተቀበሉን በኋላ ብንጠብቅ የዋሽታ ሆነብን። ከዚያም የኔን ሀገር ቤት የሚሄድ ፕሮግራም ተከትሎ ብዙ ጓደኞቼ ሀገር ቤት ካለው የኮንዶሚኒየሙ መስሪያ ቤት ጋር ተገናኝቼ ጉዳያቸውን ያው የኔንም ጭምር ምን እንደደረሰ እንድጠይቅላቸው በአካልም በስልክም ተማጸኑኝ። እኔም በጄ ብዬ ሀገር ያሉትን የኮንዶሚኒየም ባለስልጣናት የኔና የተወሰኑት ጓደኞቼን የቅድመ ክፍያ ኩፖን ይዤ ለማስፈጸም አይደለም ለማነጋገር ስሞክር የረፍቴን እኩሌታ ተፈውት እልህ ይዞኝ ሙጭጭ ስልባቸው ለማነጋገር የተፈቀደልኝ ቢሮ ባለስልጣን እንጥል አይደለም ልብ የሚያወርድ ነገር ተናገሩኝ። እዚህ ላይ በውጭ ጉዳይ ሚኒስቴር የዲያስፖራ ፖሊሲ ጉዳዮች ኃላፊ መሆናቸው ይታወቀልኝ ባለስልጣኑ። በመጀመሪያ ስሜንና ሌሎች የኔነቴን መረጃዎች ከተቀበሉኝ በኋላ በመጸት አይን ያዩኝ እኛና እናንተኮ እንተዋወቃለን ያው ለጥቅማችሁ እንጂ መንግስታችንን ደግፋችሁና ልማቱን ለማፋጠን አይደለም። ይሄን ይያሉ የሰጠዋቸውን ስሞችና መረጃዎች አጎንብሰው ፎርሙላ ይሞላሉ። በመሃል እኔ በንግግራቸው ጆሮዬ ጭው ያለብኝ እንዴ የውጭ ኤምባሲ ባለስልጣናትና እዚህ ያሉት አይተዋወቁም እንዴ አልኩ በሆዴ። ሙሌታቸውን ሲጨርሱ ጥሩ ይሄውልሽ እንግዲህ እንደሚታወቀው በሀገራችን ባለው ፈጣን እድገት ምክንያት የሲሚንቶ የብረትና ድንጋይ ዋጋ በማሻቀቡ ከዚህ በፊት በተባለው ዋጋ ለማቅረብ እንቸገራለን በመሆኑም ብለው ንግግራቸውን ቀጠሉ። እዚች ላይ የኔ ማስተዋሻ ልጨምርና የቀድሞዋን ዋጋ ለጠቅላላው ቀጥ ልንገራችሁማ በዩሮ ወደ 21000 ሲጠጋ በእኛ ደግሞ ወደ 560000 ብር ገደማ መሆኑ ነው ጠቅላላ የአንድ ኮንዶሚኒየም ዋጋ። በመሆኑም በጭማሪው ምክንያት አሁን ክፈሉ ከተባላችሁት ሌላ ወደ 150000 ብር አካባቢ ተጨምራላችሁ ብለው ፍርጥም ብለው ቢናገሩ እኔ ቁጥሮቹን መደመር ተያይዣለሁ። ከዛ በኋላማ የተናገሩትንም አልሰማሁ ከቢሮአቸው እንዴትም እንደወጣው ሳላውቀው የስጢፋኖስን ቁልቁለት ይዤ ወደ ስታዲየም ቆረስኩት አለችኝ። ግን እዚህ ጋር ነግረናል እንበል እንዴ? ለማንኛውም አሁን ልጅቷና ጓደኞቿ እየተማከሩ ነው። ተው ነው ብንል የከፈልነውን ቅድመ ክፍያ ወደ 6000 ዩሮ ቃጤ ልንባል ነው። ከጨመርን ደግሞ ጨርሰው መስጠታቸውንስ ምን ያህል እርግጠኞች እንሆናለን ብለው ምክክር ቢጤ ጀምረዋል። እናም ሁሌም እንደምንለው የምናምነው ኢትዮጵያዊ መሪ እስኪመጣ ብንታገስ ቀድም ከተረት ነው ተረት ያድነናል እንላለን። ኢትዮጵያችን ለዘላለም ትኖርልን ለርሱም ጤና ይስጥልን። ሳምንቱ እንግዳችን። እሺ እንግዲህ ወደ ሌላው ጥያቄ ስናልፍ እንግዲህ በአለፉት ወራቶች ውስጥ ይመስለኛል ከሁለት ወራት በፊት የውያኔው ጉጅል ያገዛዝ በግንቦት ሰባት ንቅናቄ ዋና ጻፊ ባቶ አንዳርጋቸው ጽጌና በግንቦት ሰባት በቅርቡ ተቋቋመው የግንቦት ሰባት ህዝባዊ ኃይል አመራር አካላት ላይ የመግደል ሙከራ ለማድረግ አቅዶ በህዝባዊ ኃይሉ የመረጃና የደነት ክትትል ሴራው እንደከሸፈ ግልጽ ሆኗል። እንዴት ነው ይሄንን ነገር የምትመለከተው አንተ? መሪዎችንስ በመግደል ወይም ግለሰቦችን በመግደል የህዝብን የነጻነት ትግል ማፈን ይቻላል? እንዴት ነው በዚህ ላይ ምንድነው ያለህ አመለካከት? በእውነቱ ወያኔ የገባበትን ትልቅ አካርችኝና ድንጋጤ የምታየው በዚህ ባረባ ሙከራው ነው። ወያኔ በጣም የተዋረደ በጣም ዝቅ ያለ የሚሰሩለት ጉጅሌዎች አገልጋዮቹ ማን መሆናቸውን የተረዳንበት
ነው እኔ ከዛ ያያት ማለት ነውና እንዲገርም ነገር ምንም አይነት ምንም ይሆን የነፃነት ትግልን ለማቆም መሪዎችን በመግደል ምንም አይነት ዘወያኔ ተፋግኛለ ብሎ የሚያስቆረ በጣም ተጣጥቷል። በአሁኑ ሰዓት በጣም በርካታ የሆኑ መሪዎች አሉ ማለት ወደ ነፃነት ትግል ጉዞ ሲቀላቀሉ ኢትዮጵያን ህልውና ለማስጠበቅ በሚደረገው እንቅስቃሴ ላይ የሚሳተፉ ወጣቶች በርካታ ናቸው እና እንደኔ አቶ አንዳርጋቸውን በመደል ነፃነት ትግሉን ያቆማል ማለት ዘበት ነው። በምን ተፈራሽ አይሆንም። በጣም በርካታ ብዙ የሆኑ አንዳርጋቸዎች ይፈጠራሉ ብዬ ነው የማምነው እና እዛም ነው ያለው ሁኔታ። ስለዚህ በርካታ ወጣቶች ለሀገራቸው ክብርና ነፃነት ራሳቸውን አሳልፈው ለመስጠት በተዘጋጁበት ሰዓት አንድ መሪን በመግደል ትግሉን አዳክማለሁ፣ አጓትታለሁ ወይም አቆማለሁ ብሎ ማሰብ በጣም ሞኝነት ነው። ከዛም አኳያ ሳየው እኔ እንደ እውነት ከሆነ ወያኔ በጣም ብቅ ያለ ድርጅት ያልሆነ የወረቦሎች ቡድን ነው ብዬ ነው የማስበው። እንደዛ አይነት ነገር በማድረግ ማናቸውንም ትግል ማስቆም አይቻልምም። በጣም በርካታ ሰዎችን እየፈከረ ነው የሚሄደው እንጂ ትግሉ በአንድ ላይ የቆመ እንትን አይመስለኝም። እና ይህንን ባለመረዳታቸው ራሳቸው ምን ያህል ትንሽ መሆናቸውን የሚያሳይ ነው ብዬ ነው በእውነቱ እንትን የማደርገው። ወያኔን ለአንዳንድ ድርጅቶች ትልቅ አድርገው የሚስሉ ድርጅቶች ትንሽነቱን ያየንበት በጣም የማይረባ እና ሁላችን ተሳፈር ተያይዘን እጅ ለእጅ ሆነን ከሰራን ወያኔ በአጭር ጊዜ እንደምንጥልም ያየንበት ትዕይንት ነው ብዬ ነው እንትን ማድረገው። እና በምንም ታምር እንደዛ ማድረግ አይቻልም። በመጨረሻ የማነሳው ጥያቄ እንዲሁ በቅርቡ ይሄው የወያኔው አገዛዝ ከግንቦት ሰባት ንቅናቄ ጋር የንደራደር ጥያቄ ማቅረቡ ተሰምቷል። ይህንንም አስመልክቶ ንቅናቄው መግለጫ አውጥቷል። እንግዲህ መግለጫውንም ያው ያየው ይመስለኛልና ከግንቦት ሰባት መግለጫ በኋላ ግን ብዙ ሰዎች በእንደዚህ አይነት ሁኔታ ላይ አስተያየት ሲሰጡበት ይሰማል። አንዳንድ ሰዎች በፍጹም ከወያኔ ጋር መደራደር የሚባል ነገር ሊኖር አይገባም፣ ወያኔ ወንጀለኛ ነው፣ ለፍርድ መቅረብ ያለበት ነው፣ የኢትዮጵያን ክብር አዋርዷል፣ የኢትዮጵያን ብሔራዊ ጥቅም አሳልፎ ሰጥቷል እና ከእንደዚህ አይነት ኢትዮጵያዊነት ስሜት ከማይሰማው አጭበርባሪ ወይም ወንበዴ ቡድን ጋር ድርድር መታሰው በራሱ ትክክል ነው ብለው የማያምኑ ዜጎች አሉና ይህንን ጉዳይ አስመልክተ መግለጫውም አለ። ምንድነው አንተ በዚህ ላይ የምትለው? ተቀለል ባለንትን እንደ ግንቦት ሰባት ሁላችንም እናምናለን። ግንቦት ሰባት በትርክና በሰላም የሚመጣ ለውጥን ጠልቶ አያውቅም። ይሁን እንጂ ትልቁ ችግር ምንድና በኢትዮጵያ ታሪክ ካፌን አምባገነኖች ምርጫና ሌላ የውጫና በብዛታቸው ቁጥር የሚቀሩትን የንደራደር ጥያቄ ካየን በኢትዮጵያ ህዝብ ተቀጣዩን የሚጎዳ ነው። እንዲያውም የፖለቲካ ድርጅቶችን የሚያዳክሙ ስልትናስ የሚያደርጉት እና ከዛ አንጻር ግንቦት ሰባት የራሱ የሆነ አቋም አለው። ማናቸውንም መንገድ ተጠቅመን ወያኔን አስገድደን እንጥላለን፣ አስገድደን እንትን እናደርጋለን ስንል ግምት ውስጥ የምንከታቸው ነገሮች አሉ ማለት ነው። ከዛ አኳያ ስናየው ኮምፕሊትሊ ያንን እንጠላለን ማለትም አይደለም። እውነት ከሆነ ግን ያው ወያኔ እንደዚህ አይነት ባህሪ ኖሮትም አያውቅም። እውነተኛ የሆነ ኮሚትመንት ያስፈልጋል እንዲህ አይነት ድርድር ውስጥ በመግባት ማለት ነው። ያ ደግሞ እኛ መግለጫውንም ካየኸው ያስቀመጥናቸው ብዙ ነገሮች አሉ። ወያኔ ወደዛ ነገር ለማሰብ እውነቱን ከሆነ መጀመሪያ ሀገሪቱን ከዘርፍር መልቀቅ ይገባዋል። የፖለቲካ እስረኞችን ካለምንም ሁኔታ መፍታት ይኖርበታል። ጋዜጠኞች የመናገር መብታቸው መከበር ይኖርበታል። መታሰር የለባቸው። ይህ ደግሞ የሚታወቁት ብቻ ሳይሆን የማይታወቁት በጣም በርካታ እስረኞች አሉ። እነሱንም ስለ ሀገራቸው ስለተናገሩ፣ ስለሰሩ የታሰሩ ወገኖቻችን ሁሉ መፈታት አለባቸው።
እና ደግሞ ምንድነው የሚያስቀምጠው ከኛ ጋር ብቻ አይደለም ክሌለት ፕሮጀክቶች ጋር ትብብር መምጣት አለበት ዛሬ ግንቦት ሰባት ተጠናከረና ባየለ ጊዜ ይሄንን እንዴት እንከራከለው ይሄንን እንዴት እናስቀመው በሚል እንቅልፋቸው በእንቅልፋቸው በባነን ቁጥር እንተረባካችሁን እንደራደር የሚፈይስ ሙላ ቅሪ እኛም አንቀበለውም አናስበው እና ግንቦት ሰባት መጀመሪያም ያስቀመጣቸው በስትራቴጂ ዶክመንቶች ላይ ያስቀመጣቸው ነገሮች አሉ ስለዚህ የኛ የማይናወጥ አቋማችን ሁሉ የሆነ በሀገራችን ውስጥ የዲሞክራሲ ስርዓት የነጻነት ጮራ ሲፈነጥቅ ድረስ ኮንተር ብለን ከልባችን ለአንዴና ለመጨረሻ ጊዜ ስልጣንን የህዝብ ለማድረግ ዲሞክራሲያዊ ኢትዮጵያን ለመገንባት የምናደርገውን ለአጨራሽ ጉዞ በደቂቃ ቢሆን በእንዲህ አይነት እርካሽ ወይም በማይረቡ ጥያቄዎች ላይ እንድንዘናጋ ወያኔ ያስቦሆኑ ተሳስቷል። አሁንም በድጋሜ በየትኛው መንገድ አስገድደን ልንጥለው አስገድደን ልናስወግደው የምናደርገውን የነጻነት ትግል እንቀጥልበታለን እና ከዚህ አኳያ ድርድር ወይም ሌሎች የማይረቡ ነገሮች በተነሱ ቁጥር እኛ ስራችን እንዘናጋለን ማለት አይደለም። ቅድም እንዳስቀመጥኩት የተለያዩ አስተያየቶች ሊሰጡ ይችላሉ። በእኛ አቋም ግን አሁንም ሁሉንም የትግል ስልት ተጠቅመን ነው እንታገላለን ያልነው። ሪል የሆነ አሁን ቅድም የጠቀስኳቸው ወይም በመግለጫው ላይ የሰፈሩት ነገሮች እንትን ካሉ እናያቸዋለን ነው እንጂ ሪሊ እንደዛ አይነት ነገር የምንገባበት ሁኔታ ያለ አይመስለኝም። ዛሬ በግንቦት ሰባት የተሰባሰቡ ኢትዮጵያ ልጆች መስዋዕታቸው ኢትዮጵያ ነጻነት ያጉጩ በሚዘጋጁበት ጉዞ ላይ እንዲህ አይነት ነገር እንዲህ አይነት ጥሪ ማቅረቡ ምንም እንዲጨንቀንም አይገባም። ነገን ብዙ ነገር ልንሰማ እንችላለን። ግን ግንቦት ሰባት ከያዘ እንደተአቋም በምንም ተአምር ቅንጣት ያህል ይዘናጋል ብዬ አላምንም፣ አይዘናጋም። አቶ አምሳሉ በወጣትነት እድሜ ላይ እንዳለህ ነው ማቀው እና እንግዲህ የትግል እልህ አስጨራሽ ነው፣ ረጅም ነው፣ ብዙ ጽናት የሚጠይቅ ነው እና ከዚህ አኳያ ይሄን ትግል ላልተቀላቀሉ በተለይ የነገው የሀገሪቱ ተረካቢዎች የሆኑ ወጣቶችና እንዲሁም ሌሎች የኢትዮጵያን ወገኖቻችን የምታስተላልፈው መልእክት ካለ እድሉ ልስጥህ። አመሰግናለሁ። ማለት ወጣትነት አንዳንዴ ወጣትነት ራሱ ምንድን ብዬ ነግራችሁ ማለት የድሮ ወደ ኋላ ታሪኮችን ብናይ በኢትዮጵያ የፖለቲካ ሂደት ውስጥ ወጣቶች ያደረጉት አስተዋጽኦ መቼም የማይረሳ ሀገራቸውን ባለውለታቸውነታቸውን እንደማድረግ እርግጠኛ ነኝ። ወጣት ማለት ለውጥ ነው። ባይሰብ ወጣት ማለት ኃይል ነው እና ኢትዮጵያውን ከገባችበት ይህንን ተረድቶ ሁሉም ወጣት በያለበት ትግሉን እንዲቀላቀል በያለበት እንዲደራጅ እና በዚህ በኢትዮጵያ ማለት በኢትዮጵያ የሚደረገው የነጻነት ጉዞ የነጻነት ትግል ለመቀላቀል ዝግጁ ከሆኑ ጀግኖች ጋር እንዲቀላቀሉ ነው ጥሪ የማቀርበው። ሲሆን ትግሉ ተጀምሯል። አሁን አንድ ምዕራፍ ላይ ነው ያለ ነው። ስለዚህ በወጣትነታችን በወጣት በጉብዝና ጊዜያችን ለሀገራችን የምናደርጋት ትንሽ ነገር በጣም ቫሊዩ ስራ አላት። ይህንን ለአስጨራሽ ጉዞ አስጨራሽ የሆነ ትግል እንዲቀላቀለን በዚህ አጋጣሚ ጥሪ አቀባለሁ። እኔም እንግዲህ ስለተሰጠኝ ጊዜ አመሰግናለሁ። ክቡራትና ክቡራን አድማጮቻችን እስካሁን ስትከታተሉት የቆያችሁት የግንቦት ሰባት ሬዲዮ የዛሬ የዕለተ ሐሙስ መርሃ ግብራችንን ነበር። የዛሬው ስርጭታችን እዚህ ላይ ተጠናቋል። በቀዳሚው ፕሮግራማችን ዳግም እስከምንገናኝ ቸር እንሰንብት። ኢትዮጵያ በልጆቿ መስዋዕትነት ለዘላለም ተከብራ ትኖራለች።